ጤና ይስጥልን ያላንተ አዳሚዎች የከበረ ሰላምታ ባላችሁበት ይረሳችሁም እለተ ማክሰኞ ከበደ ከበደ ያሉ ጉዳዮች ተሰምቷል። በዩክሬን ጦርነት ራሽያ የመጨረሻውን የመደራደሪያ አራት ነጥብ ቆጥራና ቆጥራ ለዩክሬን ይህንን ስታደርግ ያንቺ ለመተኮሴን አቆማለሁ ስትልካለች። ዛሬ ሁለቱ ሀገራት በቤላሩስ ሶስተኛ ዙር ንግግር ተቀምጧል። ዩክሬን ይዋጥላታል እንደሆነ ይታያል ተብሏል። ራሽያ ምን ነጥብ አስቀመጠች መረጃችን በዝርዝር ይተነተናል። ቻይና ጂግ በጠነከረ መልኩ ከዚህ በፊት ከነበረው የብረት አጋርነት ለራሽያ ሰምታለች። ማቀብ የማክሸፍ ሚናው ምራቡን ዓለም ይያናደደ ነው። የሳይንስ በሁለት ሀገራት ጫና ራሽያን ተቃዋሚ የተባለችው ፓኪስታን ሂዱና የምታዙትን ባሪያዎቹን ፈልጉ የሚል ቆፍጣና መልስ ሰጥታለች። ይሄን በዜናችን ይዳሰሳል። ኬቭ ላይ ከባድ ዘመቻ እየመጣ ነው ሲሉ የዩክሬን መከላከያ ፍርሃቱን አውጥቶ ዛሬ ገልጿል። የራሽያ ጦር በኬቭ አቅራቢያ እያደረገ ያለውን እንቅስቃሴ ገልጿል። ምን ያደረጉ ነው መረጃው መልሳለው። በተጨማሪ ራሽያ 48 ሀገሮችን ጣላቶች የስትል ከጓደኝነት መዝገብ ፍቃለች። እናማን ተባሉ ቀጥሎስ ምን ሊደረግ ነው የዜና መረጃችን ትኩረት ነው። በሀገር ውስጥ መረጃው ራሪ ሆዋት በአፋር አንድ ወረዳ ለመውረር መክሮ እፍረት ተከናንቦ መመለሱን የደረሰን ሰበር መረጃ እናገራለን። በወሎ ጦርነት ህዝብ ጥሎ የሸሹ የአማራ ብልጽግና አመራሮች አሁን ከድል መልስ ወደ ወንበራቸው ተመልሰው ህዝቡን እያሰቃዩት መሆኑን በህዋት እየፈረጁ በፈሪ ጉላቸውን ግልጥ መጫናቸውን የተሰማውን መረጃ እናስደምጣለን። ላይክ ሼር እና ኮሜንት ያደረጉ እስከ ፍጻሜው ቆይታውን ከኛ ጋር ያደርጉም። ሰበር መረጃ ህዋት አሁን ፊቱን ወደ ኤርትራ መመለሱን መተናኮሱን ዛሬ ሰምተናል። ግን አፋር ላይ ያለውን ማካሉ ለአዲስ ወረራ መቻችቶ የመጣ ሲሆን አፋር የሚገባውን ቅጣት ሰጥቶ መመለሱን አሁን በተሰማ ሰበር መረጃ ተናግሯል። በዛሬው ዕለት ወራሪው ህዋት ኃይል በባራሌ ወረዳ ደማሌ ቀበሌ ለመቆጣጠር ያደረገው ሙከራ በአፋር ህዝባዊ ሰራዊት ትግል ከሸፈ። ወራሪው ኃይል ከበራሃሌ አካባቢ ተነስቶ አሎቢያ ደርሶ የነበረ ቢሆንም አይበገሬው የአፋር ህዝባዊ ኃይል ባደረገው እልህ አስጨራሽ ተጋድሎ ወደ ባክ ተመቶ ወደ ጌርጌራ አፈግፍጓል። በመብሬ በኩል ባደረጉት ሙከራም አካባቢው በጁንታ ሬሳ እንደተጥለቀለቀ የዓይን እማኞች አረጋግጧል። በሌናባም እንደዛው ሬሳቸውን ጥለው እየፈረጠጡ ይገኛሉ። ሁሌም ቢሆን እምነታቸውን በአንድ አላህ ላይ ብቻ አድርጎ ወደ ጦሩን ሜዳ የሚዘምቱ የአፋር አናብስቶች ዛሬም ቢሆን በበረሃሌ ግንባር ዘመን ተሻጋሪ ድል እያስመዘገቡ ይገኛሉ። የሰሞኑን ድል ለየት የሚያደርገው አፋር ያለምንም አጋዥ ብቻውን በታንክና በመድፍ የተደራጀ ሆኖ የጠላት መካናይዝድ ጦር በክላሽንኮቭ ጠመንጃ እየገጠመ መሆኑ ነው ሲል መረጃው አስደምጧል። ዓለምን ለ13ኛ ቀን አይን አስፈጥቶ ጆሮ አስጥሎ ባለው የዩክሬን ጦርነት መረጃ ከበድ ያሉ ነገሮች ተነስተዋል። መረጃዎቹ እንሆ በሶስተኛ የራሽያ ዩክሬን ድርድር የጦርነቱ ማስቆሚያ ቅድመ ሁኔታ ተቀመጠ። ጦርነቱ እንዲያበቃ ዩክሬን ሶስት ግዛቶችን ነጻነት ትቀበል፣ ጦሯን ትበትን ወይም በእጅጉ ትቀንስ ስትል ራሽያ ጠይቃለች። ዛሬ ሶስተኛ ዙር የዩክሬንና ራሽያ መልእክተኞች ንግግር በቤላሩስ እየተካሄደ ነው። ታዲያ የራሽያ ተደራዳሪዎች ለዩክሬን ከሞስኮ የተላከ ቀጭን ቅድመ ሁኔታ ይዞ መቅረባቸው ተነግሯል። የፑቲን አስተዳደር ዩክሬን የጦርነቱ ዘመቻ እንዲያበቃ የምትሻ ከሆነ ሲሉ ሶስት ቅድመ ሁኔታ አስቀምጧል። ዩክሬን አወዛጋቢውን የክሬሚያ ግዛት የራሽያ ክፍል እንደሆነች እንድትቀበል፣ እንዲሁም ሁለቱ የአማጺ ግዛቶች ዶኔትስክና ሉሃንስክ ነጻ ሀገር መሆናቸውን እንድትቀበል ጠይቋል። ይህ ሲሆን የጦር ዘመቻ ይነቆማለው ስትል ራሽያ ለዩክሬን መልእክት ልካለች። ከሶስተኛ ዙር ድርድር በፊት ነው የራሽያ መንግስት ቃል አቀባይ ይህን ዛሬ የተናገሩት። ድርድሩ በቤላሩስ ከሰዓቱ መደረግ የጀመረ ሲሆን የዩክሬን መንግስት እስካሁን ስለዚህ መልስ አልሰጠም። ራሽያ ግን እነዚህ ቅድመ ሁኔታዎች ካልተሟሉ ዩክሬንን ጦር ማስፈታቷን ትቀጥላለች ብሏል። ዘመቻው እንዲቆም ዩክሬን ሌላ የሚጠበቅባትን ግዴታ ተቀምጧል። ዩክሬን ጦር እንዲበተን፣ ትጥቅ እንዲፈታ ወይም ለራሽያ ድጋፍ በማይሆንበት ደረጃ ኃይሉን እንዲቀንስ ክሬምሊን እንደምትፈልግ በመግለጫው ልካለች። አራተኛ የግዴታ ነጥብ ደግሞ ዩክሬን በህገ መንግስቷ ጨምር ኔቶን እንደማትቀላቀል ማስተማመኛ መስጠት አለባት ተብሏል። ይህንን መደራደሪያ ግን ዩክሬን የምትቀበል አይመስልም። ሆኖም የፖለቲካ ተንታኞች የፑቲን ፍላጎት እንዲፈጡ የተቀመጠ ቢሆንም ዩክሬን በኔቶና ራሽያ መካከል ገለልተኛ አቋም የምትከተል ሀገር ከሆነች ጦርነቱን ፑቲን ላይገፉበት ይችላሉ ሲል ሀሳብ ሰጥቷል። በሌላ መረጃ ራሽያ ጠላቶች ያለቻቸውን ሀገሮች ስም ዝርዝር አወጣች። 48 ሀገሮች ጸረ ራሽያ ናቸው ስትል በጠላትነት ፈርጃለች። የራሽያ ፌዴራል መንግስት ዛሬ ላይ 48 ሀገሮችን በጠላትነት ፈርጆ ዝርዝር አውጥቷል። ሩሲያ ወዳጅ አይደሉም ያለቻቸውን 48 ሀገራት ዝርዝር ይፋ ያደረገች ሲሆን ፕሬዝዳንት ፑቲን ከነዚህ ወዳጅ አይደሉም ብሎ ከዘረዘሯቸው ሀገራት የተገኘው ብድር በሩሲያ ገንዘብ ሩብል ተቀይሮ እንደሚመለስና ግንኙነታቸውን እንደማይቀጥል አዘዋል። ሀገራቱ ከዩክሬን ጦርነት ጋር በተያያዘ በሩሲያ ላይ ማዕቀብን ጨምሮ የተለያዩ ገዳዮችን የጣሉና እርምጃውን የደገፉ ናቸው።
ትላንት ሰኞ ይፋ በሆነ ዝርዝር መሰረትም ዩክሬንን አሜሪካን ካናዳንና አውሮፓ ህብረት አባል ሀገራትን ጨምሮ 48 ሀገራት ወዳጅ እንዳይደሉ ተዘርዝሮ ይፋ ሆኗል። በዋናነት ምዕራባውያን የሚባሉ ሀገራትን የሚመለከት ነው የተባለለት ዝርዝሩ ጃፓንን፣ ደቡብ ኮሪያን፣ አውስትራሊያን፣ ኒውዚላንድን፣ ኖርዌይን፣ ሲንጋፖርን እንዲሁም ታይዋንን ያካትታል። የዩናይትድ ኪንግደም አካል የሆኑ የጀርዚ፣ አንግላ፣ ብሪቲሽ ቨርጂኒያ አይላንድስ እና ጅብራልተርን እንዲሁም ራስ ገዟን የፈረንሳይ ግዛት መሆኗ ያካትታል። ሞንቴኔግሮ፣ ስዊዘርላንድ፣ አልባኒያ፣ አንዶራ፣ አይስላንድን እና ሌችንስታይንን ያካትታል። በፕሬዝዳንት ፑቲን ፊርማ በጸደቀ አዋጅ ተዘርዝሮ ይፋ ከሆኑት ሀገራትና ተቋማት የተበደሉ የሩሲያ ተቋማትና ባለሀብቶች ብድራቸውን በሩሲያ ገንዘብ በሩብል እንዲከፍሉ የሚያስገድድ ነው። ለዚህም ተበዳሪዎቹ የሀገሪቱን ማዕከላዊ ባንክ ፍቃድ ማግኘት፣ አበዳሪዎቹ ደግሞ በባንኩ የሩብል አካውንት መክፈት አለባቸው ተብሏል። ፑቲን ጠላት የሆኑብን ሀገራት በሁለት ቀን ውስጥ ተጣርቶ ስም ዝርዝራቸውን ጣልኝ ባሉት መሰረት የተፈጸመ ነው ተብሏል። ራሻ ከነዚህ ሀገራት ጋር ያላትን ገንዘብ ነገር ከቋጨች በኋላ በምን መልኩ እንደምትቀጥል ተወስናለችም ተብሏል። ይህ በእንዲህ እንዳለ ቻይና በይፋ ራሻንና የዩክሬን ዘመቻውን ደገፈች። እኛና ራሻን የሚያስቆመን የለም ሲሉ የውጭ ጉዳይ ሚኒስትሩ ተናገሩ። የቻይና የውጭ ጉዳይ ሚኒስትር ዛሬ ለጋዜጠኞች በሰጡት መግለጫ ቻይና ራሻን ሙሉ በሙሉ እንደምትደግፍ ገልጿል። የራሻ ጉዳይ አዲስ የቀጠና አሰላለፍ የሚፈጥር ነው ሲሉ የዩክሬንን ወረራ እንደሚደግፉ በዘዋዋራ ተናግሯል። የውጭ ጉዳይ ሚኒስትሩ ዓለም አቀፍ ማህበሩ ምንም ያህል ቢበረታ፣ ምንም ያህል ሴራ ቢጎነጎን ራሻና ቻይና ያላቸውን ስትራቴጂ ቆራጥነት ይቀጥላሉ፣ አዲስ ምዕራፍ ያላቸውን ጥምረት አጠናክሮ ይገፉበታል ሲሉ ጠበቅ ባለ ቃል ያላቸውን አጋርነት ገልጿል። የውጭ ጉዳይ ሚኒስትሩ ዋንጊ ይህንን ያሉት ምዕራባውያን በራሻ ላይ የጣሉት ያለውን ማዕቀብ እንዴት እንደሚመለከቱት ከአንድ ጋዜጠኛ ለቀረበላቸው ጥያቄ ሲመልሱ ነው። ሚኒስትር ዋን የቻይናና ራሻ ግንኙነት እጅግ የጠበቀ ጉርብትናና ስትራቴጂክ አጋርነት ያላቸው ሲሉ ገልጿታል። በዓለም ላይ ካሉ እጅግ ወሳኝ ሁለትዮሽ ግንኙነትን ያለን ሲሉ ሞቅ ያለ ድጋፍ ለራሻ አሰምተዋል። የቻይናና ራሻ አጋርነት የሁለቱን ሀገሮች ህዝቦች በመጥቀም ብቻ ሳይገደብ ለዓለም ሰላምና መረጋጋት መሰረት ነው ሲሉ ተለምጧል። ሁለቱም ሀገሮች የቀዝቃዛው ጦርነት መንፈስ መመለሱን አጥብቆ ይቃወማሉ፣ ይታገላሉ ሲሉ የምዕራባውያን ርብርብ የዶግማ ጥጥለው መጫን ዓለም አቀፍ ግንኙነቶች በመርሳይም በጫና መቆላለፍ የሚመኙበት ነው ብለዋል። ራሻና ባንኮቻው ከዓለም አቀፍ የባንክ ስርዓት ኮኖስፊት እንዲወጡ መደረጉን ተከትሎ እንደ ማስተር ካርድ ያሉ በራሻ ክፍያ መቆማቸው ይታወሳል። ቻይና ታዲያ ራሷን የማስተር ካርዱን ምትክ ስርዓት ከራሻ ጋር ልታስተሳስር መሆኑን ተናግራለች። ከራሻ ጋር የሚኖራት የንግድ ግንኙነትም የዶላር ማዕከልነቱ ተነስቶ በቀጥታ በቻይናና ራሻ ገንዘብ ምንዛሬ እንዲለዋወጡ እንደምታደርግም ቀደም ሲል መወሰኗን ተናግራ ነበረ። ታዲያ እንዲህ ጠንከር ባለመልኩ ለራሻ ጥብቅና የቆመችው ቻይና ምዕራባውያኑን በውሳኔ ውስጥ ቆጥታለች። ቻይና የራሽያን ያህል በራሷ ግዛት በታይዋን ያላትን ፍላጎት በዚህ አጋጣሚ ታነሳለች ሲባልም እየተነገረላት ነው። በቀጣይ መረጃችን የዩክሬን መከላከያ ራሽያ ኬቭን ልታወድም እየተዘጋጀች ነው አለም። ከሰሞኑ የራሽያ ጦር እጅግ በብዙ ኮንቮይ ተጭኖ ሜካናይዝድ ኃይሉን 60 ኪሎ ሜትር በሚረዝም ሰልፍ ወደ ዩክሬን ዋና ከተማ ኬቭ እያመራ መሆኑን በሳተላይት ምስል ታይቶ ነበር። ምዕራባውያን በተለይም የእንግሊዝ መንግስት ግን ራሽያ ኬቭን የመያዝ እንቅስቃሴዋን አርግባለች። ወታደሮቿ በስንቅና በሎጂስቲክ ድክመት ባሉበት ቆሟል። ታንኮቿም እየተበላሹ በየመንገዱ መቆመጣቸው ሆነዋል ሲሉ ተደምጠዋል። ሌሎች ግን ራሽያ አረጋ በላይ ያሰበችውን እያደረገች ነው፣ ዋናው ምንክ እንደሆነ አሁን ዩክሬን ላይ አላሳረፈችም፣ ጊዜ ይለያል ሲሉ ነበር። የሰማችሁ አልነበረም? ምዕራቡ ራሽያ ከአቅሙ በላይ የሆነ መከላከል በዩክሬን በጥበት ዘመቻው ተሰናክሏል እያሉ ለሚናገሩበት ለዚህ ጊዜ ታዲያ የዩክሬን መከላከያ ዛሬ ላይ ራሽያ ዋና ከተማን ኬቭን ልታወድም እየተዘጋጀች ነው ሲል ተደምጧል። የዩክሬን ርዕሰ መዲና በኬቭ ላይ ሁለንተናዊ ጥቃት ለመሰንዘር ሩሲያ ጦሯን እያዘጋጀች ነው ሲሉ የዩክሬን መከላከያ ባለስልጣናት ናቸው ዛሬ ባለኩት መልእክት ያስጠነቀቁት። የዩክሬን ጦር በወቅታዊ ጉዳይ ላይ በሰጠው መረጃ እንዳስታወቀው ሞስኮ በርዕሰ ከተማው ላይ ለሚሰነዘረው ጥቃት ኃይል እያሰባሰቡ መሆኑን ጠቅሟል። ለዚሁ ሲባል ታንኮችና ሞተራይዝድ እግረኛ ወታደሮች በቅርብ ርቀት ወደምትገኘው ኢርፒን ከተማ እየገሰገሱ መሆኑን ተናግሯል። የሩሲያ ጦር አዛዦች ከቤላሩስ በቸርኖቪል በኩል ለጦር ኃይሎቻቸው ነዳጅ ሲጭኑ ነበር ብሏል። በሌላ አቅጣጫ ደግሞ የሩሲያ ጦር በካርኪቭ፣ ቸርኒሂቭ፣ ቱኒና ደቡባዊዋ ኒኮላይቭ ከተሞችን በመከበብ ላይ ትኩረቱን እንዳደረገ ባለስልጣናቱ ገልጿል። ታዲያ የኬቭ ነገር ይለየለታል ሆኗል። ወደ ፖላንድ አልሸሸውም፣ አሁንም ኬቭ ቢሮ ነው ያሉት የሚሉት ዜሌንስኪ ምን እንደሚገጥማቸው አብረን የምንመለከት ይሆናል። ወደ ሀገር ውስጥ መረጃ ስንዞር በጦርነቱ የሸሹ ባለስልጣናት አሁን ተመልሶ ህዝብ እያሰቃዩ ነው መባሉን እናገኛለን።
በጦርነቱ ወቅት የሸሹ የብልጽግና አመራሮች ወደ ክልሉ ተመልሰው ማስተዳደር ከጀመሩ በኋላ ህዝቡ ለከፍተኛ ቀውስ መዳረጋቸው ሳይንስ እነሱ የድል አጥቢያ አርመኛ ሆኖ ሲታገል የነበረውን ህዝብ ከወያኔ ጋር እጅና ጓንት ሆናችሁ ስትሰሩ ነበር በሚል እየፈረጁትና እየወነጀሉት ነው ብለዋል ፓርቲው። በተለይ በአማራ ክልል ደሴ ኮምቦልቻና ወልዲያ በጦርነቱ ወቅት የሸሹ አመራሮች ጦርነቱ ካለቀ በኋላ ተመልሰው ስልጣን መያዛቸው ሳይንስ ለምግብ እርዳታ ስርጭት በህዝቡ የተወከሉ ኮሚቴዎችን ባለስልጣኖቹ በራሳቸው ጊዜ ሸኝተው እርዳታውን በአግባቡ እንዳይደርስ አድርገው ለግል ጥቅማቸው እያዋሉት ይገኛሉ ሲል ኢዜማ ገልጿል። በጦርነቱ ወቅት የሸሹ የብልጽግና አመራሮች ወደ ክልሉ ተመልሰው ማስተዳደር ከጀመሩ በኋላ በርካታ አዳዲስ የታጠቁ ቡድኖችንና ሃይማኖት ተኮር ወጣት ሊጎችን የመሳሰሉ አደረጃጀቶች እየተፈጠሩ እንደሆነ የገለጸው ፓርቲው በአማራ ክልል ህገወጥ የጦር መሳሪያ ሽያጭና ዝውውር የከፋ ደረጃ ላይ ደርሷል ብሏል። በዝብ የተጠሉና በህዋት ያገዛዙ ወቅቶች ለህዋት አጉብዳጅ የነበሩ ካርዲዎች ዛሬም የስልጣን ማማዊ ላይ ተቀምጦ እንደሚገኙና ሌሎችም እጅግ አሳሳቢና አስቸኳይ መፍትሄ የሚሹ ችግሮች በክልሉ እንደታዘበ ፓርቲው ገልጿል።